ነገ ተነገ ወዲያ ልንሳፈር እንችላለን። እንኳን ደስ ያላችሁ፣ ደስ ብሎናል። ነገ ተነገ ወዲያ ኢትዮጵያ ብለን እናስባለን እና ስለዚህ ስለተባበራችሁን ስለጮችን በጣም እናመሰግናለን ወዶቻችን። ዛሬ አዳሩ ሪያድ ላይ ቤት ተበራው ቀጥሏል። ቤቱን እየተከተለ ደግሞ የሚጠቁም ሰው ታይ አልብ ጆናና ዱባዶ አበርቱ ለነገር ያለው ነገር ያድርግልን እና ተናንተም ይበረሩ አሉ። ነገ ተነገ ወዲያ ደግሞ እናንተ አርተራራም ተብለን የመጣነው በጣም ደስ ብሎናል። ምን እንደምንናቀነው ሁሉም ሰው ደስተኛ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ ኢትዮጵያውያን፣ እንዴት ናችሁልኝ? ሰላም ብያችኋለሁ። ላይክ፣ ሰብስክራይብ፣ ሼር ፈልጋለሁ። ዛሬ ይዤላችሁ የመጣሁት መረጃ የጓደኛዬ ቤት ተመቶ በጣም አዝኛለሁ። ሴቶች ተይዘዋል። ደግሞ ቤት እየጠቆመ የሚያስመታው ኢማማን በሚባልበት ቦታ እንዲሁም ደግሞ መንፋ ውስጥ እየዞሩ ቤት የሚያስመታም አንድ ሰው በመረጃ ከሾርጣዎቹ ጋር እየዞረ ቤት የሚያስመታ ግለሰብ ለማየት ተችሏል። እሱም ደግሞ ታውቋል ማለት ነው። እና በዚህ ላይ ይዤ በጣም ጠበቅ ያለ መረጃ ነው ይዤ የመጣሁት። ሁላችሁም ላይክ እያደረጋችሁ አዳምጡት። ለማንኛውም ዛሬ በጣም ቤት ሰበራ ነበረ እና ጓደኛዬ ቤት እንግዲህ ታውቁታላችሁ። እንደውም አብሮኝ ብዙ ጊዜ ይወጣል፣ እቃማ ያለው ነው፣ ሰዋቅ ነው። ብዙ ጊዜ አብሮኝ የምታዩት ጓደኛዬ ቤት ገብተው ሴቶች ይዘው ሄደዋል። እሱም ቤት ነበረ ያው ገብተው እሱን አልነኩትም። ሌሎቹን ግን ሴቶቹን ሴት ናቸው፣ ሌላ ሰው የለም። ሁለት ሴቶች ይዘው ሄደዋል። አንዷ ልጅ አላት እና በጣም ያሳዝናል እና በጣም አዝኛለሁኝ። ምን ማድረግ አለብን? ጥንቃቄ ማድረግ አለብን። አሁንም ውጭ ቶሎ ቶሎ መውጣት ማቆም አለብን። ይህን ነገር ነው የምላችሁ፣ ውጭ ቶሎ ቶሎ አለመውጣት እና ደግሞ በረራ የደረሰ የምትሉም አላችሁ። በረራው ትላንትና ያው ሰው በሯል እንግዲህ ሌሊት አካባቢ ላይ ያው እንግዲህ የምናየው ነው የሚሆነው። መቼም በዜና ራሳቸው ይዘግቡታል ብለን ተስፋለን። ከእስር ቤት ራሳቸው የተናገሩ ልጆች አሉ መውጣታቸውን በመረጃ እና ነገ የሚበሩ እና ከነገ ወዲያ የሚበሩ ደግሞ ፎርም ሞልተው ዝግጅት አድርገው እንደተቀመጡ ነግረውናል። እስኪ ቪዲዮውን እንየውና ከዛ እንመለሳለን። ሌላውን መረጃ ደግሞ ማን ቤት እያስመታ ነው የሚለውን አብሬ አያይዝላችኋለሁ። እንደዚያውን ፎርም ሞልተን መጣን። አሁን ገና ያው ፎርም ሁሉን ነገር ጨራርሰን መጣን። በረራ ብቻ ነው የቀረው። ማስገቢያው ለመብረር ዝግጁ ነን። ነገ ውለን ተነገ ወዲያ ማለት ነው እና ለመብረር ዝግጁ ሆነናል። ዱባዶ አበርቱልን፣ እንግዲህ አላህ እውነት ያደርግልን እና ትናንትም የበረሩ አሉ። ነገ ተነገ ወዲያ ደግሞ እናንተ አርተራ ነው ተብለን የመጣነው በጣም ደስ ብሎናል። ምን እንደምንል አናውቅም ነው፣ ሁሉም ሰው ደስተኛ ነው። ስለዚህ ዱዓ አድርጉልን በጸሎታችሁ። በቃ አትርሱ፣ በዱዓ አትርሱ ወገኖቻችን። በጣም እናመሰግናለን ስለተማችሁልን እና እንገባለን ብለን እናስባለን። ሌላ ያው እዚህ ደርሰናል። በጣም እናመሰግናለን ወገኖቻችን ስለተባበራችሁን፣ ስለጮችን በጣም እናመሰግናለን ውዶቻችን። ይኸው ሁሉም ነገር ሁሉም ሰው ዛሬ መርቅኖ ነው ያለው። ሁሉም ሰው ደስ እያለው ነው ያለው እና ሁሉም እንደዚህ ደስ ብሎናል። ያው አሁን ሊያስወጡ ከእኛ ጎን የዚህ ጎን ያለውን አሁን እያስወጡ ነው። እኛን ደግሞ ሊያስወጡ ነው ያው ዝግጅት ላይ ናቸው እና እናመሰግናለን። ለእኛ የጨዋችሁ ውድ ኢትዮጵያውያኖች በሙሉ እናመሰግናለን። እንወዳችኋለን፣ በጣም እንወዳችኋለን። ውድድ እናደርጋችኋለን። ይኸው ህዝባችን እንዲህ እየተንጫጫ ነው ያለው። ዛሬ ደስታ በደስታ ሆነናል፣ መርቅነናል። እና ምን ለማለት ነው እንግዲህ ይኸውና እየተጫኑ ነው። በጣም ደስ ነው የሚለው ይቀጥላል። እና እኛም መከታተላችን እናንተውም እነሱም ደግሞ እየጫኑ ነው ማለት ነው። ግን ተከታትለው የእኛን ቤት እየፈለጉ የሚያስመቱት ከሾርጣ ጋር በመሆን እየተከታተሉ የእኛን ቤት መንፉ አካባቢ ኢማማ በተጨባጭ የታየ ነገር ነው። ሾርጣ ያስከትለው ዋይት በመያዝ ውሃ ለመሙላት አስመስለው እንዲሁም ደግሞ ሰባክ የሆነ ነገር ሲበላሽባቸው ሄደው ከሰባክ ቦታ ማን ቢሆኑ ጥሩ ነው የእኛን ቤት የሚያስመታው? በመረጃ ነው የታየው። መስሪ ነው መስሪ ናቸው። መስሪዎች እንግዲህ ውሃ ዋይት ይሞላሉ በአብዛኛው። አጣኔ ለራሱ ስንት ጊዜ ሁለት ዓመት ሆኖኛል መስሪ ነው የሚሞላልኝ ውሃ መጥቶ ማለት ነው የሚጠጣ ውሃ ንጹህ ውሃ እና ይህን ልክ እንደሚሞላላቸው እስከዛሬ እየዞረ አሁን ግን በሾርጣ ዋይቱን በመያዝ በሾርጣ እየተከተለ ከኋላ እያስከተለ እየጠቆሙ እያስመቱ መሆኑን ልነግራችሁ እወዳለሁ። ዛሬ አዳሩን የተመታ ብዙ ቤት አለ። ከዛ ውስጥ ግን በተጨባጭ እቃማ ያላቸው ሰዎች አይተውታል። አንዱ አጋጣሚ መኪና ውስጥ ቁጭ ብሎ ሞባይል እየነካካ በነበረበት ወቅት ሾርጣ ይዞ ከች ብሎ ከዛ በኋላ ቤቱን አሳይቶ ተመልሶ መስሪው ሲሄድ አይቶታል። እና እሱ ውጭ ላይ መኪናው ውስጥ ሆኖ ሞባይሉን እየነካካ መኪናው ውስጥ ነበረ የሰዋኩ። ከዛ በኋላ ልክ
ቾርታዎቹን አስከትሎ በዋይት ከመጣ በኋላ ወርዶ እንትን እዛው ውስጥ እያለ በመስኮት ተነጋግረው፣ ከዛ በኋላ እሱ ትንሽ ከሄደ በኋላ ቢያንስ 2 ደቂቃ 3 ደቂቃ እሱ ከሄደ በኋላ ካጠገባቸው እነሱ እዛ ቤት ገብተው ለመስበር ችለዋል፣ ሴት ለመያዝ ችለዋል ማለት ነው። ስለዚህ የምንጠልበውን ነገር ጥንቃቄ እናድርግ፣ እንወቅ። በጣም እኛን ለማጥቃት እነሱ ጥረት እያደረጉ ይገኛሉ እና መስሪዎቹ ቤት እየጠቆሙብን ነው። ብዙ ቦታ ነው እየታየ ያለው። ስለዚህ ጥንቃቄ ማድረግ አለብን። በቃ እኛ ውሃ ቢያልቅብን ሌሎች እንደው ከተቢጋላም ቢሆን ማስመጣት መቻል አለብን በአሁኑ ወቅት ማለት ነው። እና ይህንን ለማየት ተችሏል። በአብዛኛው እነሱ ናቸው እኛን እያጠቁ ያሉ ስለሆነ እኛም ደግሞ መስሪዎችን በመፍራት ጥንቃቄ ማድረግ አለብን። አብራችሁ የምትሰሩ ወንድሞችም ካላችሁ ከእነሱ አጠገብ ጥንቃቄ አድርጉ። የምተኙበትን አታሳዩቸው። ከእነሱ ከተኙ በኋላ ለወጥ አድርጋችሁ ቦታችሁን ተኙ፣ ሊያስይዛችሁ ይችላሉ። ከዛ አሁን ከተማ ውስጥ እንዲህ እየዞሩ እኛን የሚያስለቅሙት እንግዲህ ታውቃላችሁ፣ ለእኛ ምን ያህል እንትን ቢኖራቸው እንደሆነ ምን ግልጽ ነው። ግን አሁን ላይ ሌሊት እየዞሩ ሌሊት አሁን ሪያድ ላይ ቤት ሰበራ እንደቀጠለ ነው። ጅዳ ላይ ደግሞ የባሰ ነው። ሪከርድ ተደርጎልኝ ያዳምጨዋለሁ። ጅዳ ላይ ደግሞ ከሚገርማችሁ የሚጠቁመው ሀበሻ ነው። በጣም የተያዙ ሴቶች በብዛት ሪከርድ አድርገውልኛል። ሪከርድ ሞባይሉን ስለምሰራበት ነው እንጂ ወላሂ ነው ምላችሁ፣ ሪከርድ መጥቶልኛል። አበሻ ራሱ ነው የሚጠቁመው አሉ፣ ጅዳ ውስጥ ማለት ነው። እና ቤት የሚሰበርበት አካባቢ ላይ ይህንን አበሻ ለመያዝ ከተፈለገ የሚጠቁመውን ሀበሻ አንድ ሰው መኪናውን ይዞ ሰዋኮች ማለት ነው፣ አንድ ሰው መኪናውን ይዞ እዛ አካባቢ ቤት ይሰበራል ሲባል እዛ መኪና ውስጥ ሆኖ መጠበቅ አለበት። በቃ መጥቶ አሳይቶ የሚሄደውን ሰው ማለት ነው። እና በዛ ሊታወቅ ይችላል። የኛው አበሻ ደግሞ የእኛኑ አበሻ ቤት በተመታ ሰዓት ተተኩረኔው የበለጠ ደግሞ የኛው አበሻ የሚዘርፍም አለ እየተባለ ነው። እና እባካችሁ እንረዳዳ። እኛ የሚያምርብን ስንረዳዳ ነው። የእኛ ንብረት የእናንተ ንብረት፣ ኢትዮጵያውያን ሁላችንም ንብረታችን ተከብሮልን ወደ ሀገራችን ብንገባ ደስ ነው የሚለን እና ቅስማችን እንዳይሰበር እናንተ ደግሞ የምትችሉትን እቃማ ያላችሁ ሰዎች ተረባረቡልን። ቤት ሰበራው እንደቀጠለ ነው። ጥቆማ የሚደረግበት እንግዲህ ደግር ያለው የሚያስጠቁሙብን መስሪዎች ናቸው። በተጨባጭ ኢማማ የሚባል ቦታ ላይ በተጨባጭ ዛሬ አዳሩን የታየ ነገር ነው። አንድ ቦታ ውሃ የሚሞላላቸው ሰውዬ ነበርና እሱን ጠርተውት ሳይጠሩት ሰዓት ያለፈ ጊዜ በጊዜ ሞልቶላቸው ከሄደ በኋላ አጋጣሚ እሱም ሊታይ የቻለው ደግሞ አንድ ሰው መኪና ውስጥ ቁጭ ብሎ ገና ወደ ቤቱ አልገባም ነበር። መኪናውን አቁሞ ቁጭ ባለበት ወቅት እቃማ ያለው አበሻ ነው። ከዛ በኋላ መስሪው ይመጣል። ከመጣ በኋላ ምን ያደርጋል? ቀጥታ ለነሱ ያሳይና አንድኛው ጋር በመስኮት ይነጋገራል። አምራት አምስት መኪና መጥቷል አለ። ከዛ በኋላ እሱ ከተሰወረ በኋላ እነሱ ቤት ሰበራቸውን ገብተው ቀጥለዋል። ሴቶች ተይዘዋል። ወንድ አልተያዘም፣ ወንድ የለም፣ ሴቶች ግን ተይዘዋል። እና ይህ ነው እየሆነ ያለው። ስለዚህ ጥንቃቄ እናድርግ ሁላችንም። በየመን የሚመጡም አሉ። ያንን እንግዲህ ለማስቆም ሁላችንም ርብርብ ይጠይቃል። ነገር ግን እዚህ አሁን እስር ቤት ያለው እስከሚገባ ድረስ እስር ቤት ደግሞ እንዳንጎዳ ጥንቃቄ ማድረግ መቻል አለብን ሁላችንም። እንግዲህ አላህ ይጠብቀን። ያው ሁሉ ይህን ነው ያለው መረጃ ማለት ነው የሚመስለው። በመሳፈሩ ጉዳይ ሰው ይሳፈራል፣ ሰው እየሄደ ነው፣ አሁን ጀምሯል። ዛሬም እንግዲህ በዜና የምናየው ነው የሚሆነው። ሰው ተሳፍሯል ነው ያሉት ከእስር ቤት። ቪዲዮውን ያው አሳይቻለሁ፣ ከኋላ ላይ ተመልሳችሁ ማየት ትችላላችሁ። እና ይህ ነው ያለው ነገር ማለት ነው። ስለዚህ ቤታችንን የሚመጣን ሰው ልናውቅ ይገባል። የሚያመጣብን ሰው ልናውቅ ይገባል። ያንን ለማወቅ ደግሞ በአብዛኛው አንደኛ ደረጃ ላይ መስሪዎች ናቸው የኛን ቤት የሚያስመቱት። በነገራችን ላይ እነሱ ከድሮውም ጀምረው ያስመታሉ እንኳን አሁንና ማለት ነው። ጎረቤታችሁ መስሪ ከሆነ የምትኖሩበት ትንሽ ወጣ ገባ ትንሽ የተወሰነ ካለ በቃ ተናግሮ ማስመታቱን አይተውም። እኒህ ደግሞ ዋይት እንሞላለን፣ እንሰባክንን፣ የሆነ ቧንቧ ሲሰበርባችሁ፣ የሆነ መብራት ሲበላሽባችሁ እናስበጃለን ብላችሁ መስሪዎችን አታቅርቧቸው፣ አታምጧቸው። እና ይህ ነው ያለው ነገር። በተጨባጭ የታየ መረጃ ነው። ለጥንቃቄ ነው ይሄን ላችሁ የደርኩት። በተረፈ ጓደኛዬ ዛሬ የምወደው ጓደኛዬ ቤቱ ተመቶ ሴቶች ተይዘዋል። እንግዲህ ምን ይደረጋል፣ በሰላም ያስገባችሁ። ልጅ የያዘችም አለች። ያው እንግዲህ እንዴት አመታቱን ሂደት ደግሞ በቀጥታ ስርጭት ይዤላችሁ እመጣለሁ። ልጁን በጣም የሚገርም ሁኔታ ነው ያው እሱ ቃማ ስላለው ገብተው እነሱን ይዘው እሱን ደግሞ ትተውት ነው የሄዱት።
እና ይሄ ነው ያለው መረጃ ማለት ይቻላል። ሁላችሁም በያለንበት ጥንቃቄ እናድርግ። መስሪ ጋር የምትሰሩ ሴት ወንድ እንትን ወንድሞቼ ሴት አልኩኝ ወንዶች ማለት ነው። ገጠር አካባቢ ላይ የምትሰሩ ካላችሁ ቦታችሁን ቀየር አድርጋችሁ ተኙ። ያስይዛሉ እነሱ በቃ። እኛ ጋር ያላቸው ጥላቻ በጣም ከባድ ስለሆነ ከተማም ላይ ቤት እያስመቱ ስለሆነ ያሉት ጥንቃቄ እናድርጋቸው፣ እናርቃቸው። እኔም ከአሁን በፊት የማስሞላው ዋይት ውሃ የሚጠጣ ውሃ የማስሞላው መስሪ ነው የሚሞላልኝ። እና እንግዲህ አላህ ይጠብቀን ሁላችንንም። አሁን ግን ስናይ በተጨባጭ የታየ ነገር ነው። ሁላችሁም ሼር እያደረጋችሁ መረጃ ተካፈሉ፣ ጥንቃቄ አድርጉ። ቤታችሁ የሚመጣውን ሰው ሀበሻ ደግሞ ጅዳ ላይ ደግሞ በብዛት ሀበሻ ነው የሚያስመጣው ነው የምትሉት። ሴቶችም አይተናል፣ መኪና ውስጥ ሆነን ሌላ ቤት ሲያሳይ የእኛ ቤት እኛ ተተያዝን በኋላ ሌላ ቦታ ሲያሳይ አይተናል ብላችኋል። እንግዲህ ያም ደግሞ የጊዜ ጉዳይ ነው እንጂ የሚያዝበት ቀን ቅርብ ነው። እና በርቱ። ሁላችሁም ስላዳመጣችሁኝ ከልብ አመሰግናለሁ። ወዳችኋለሁ። ሰላማችሁ ብዝት ይበልኝ።